የውጭ ሀገር ገንዘብ ከቀን ወደ ቀን ከጊዜ ወደ ጊዜ ሩጫውን እንደቀጠለ ነው ማለትም የምንዛሪ መጠኑ በጣም ከፍ እያለ ጣራ እየነካ ይገኛል ዛሬም በድጋሚ የውጭ ሀገር ምንዛሪ በጣም ጨምሯል ስንት ጨምሯል የየትኛው ሀገር በጣም ጨምሯል የሚሉትን ዝርዝር መረጃዎች ይመልከቱ አሰላሙ አለይኩም ወረመቱላ ወበረካቱ ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን በዛሬው ፕሮግራማችን ላይ የምንመለከተው በባንክ የሚመነዘሩ ምንዛሪዎቹን ሲሆን በባንክ ቤት የሚመነዘሩ የውጭ ሀገር ገንዘቦች በጣም በተጋነነ መልኩ ከቀን ወደ ቀን ከጊዜ ወደ ጊዜ ማለትም በየቀኑ በጣም የተጋነነ ጭማሪ እያሳዩ ነው በዛሬው ቀንም ጭማሪው እንደቀጠለ ነው በዛሬው ቀን ስንት ቀን ጨምሯል ትላንትና ስንት ነበር የሚሉትን ሙሉ ዝርዝር መረጃዎች አስደምጣችኋለሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ለቻናሉ አዲስ ከሆናችሁ አብሮነት ዩብ እጅግ ጠቃሚና እጅግ ጠቋሚ የሆኑ መረጃዎችን የሚያቀርበ ዩቱብ ቻናል ነው እና ሰብስክራይብ እያደረጋችሁ እንድትቀላቀሉን በመቀጠልም የደውል ምልክቷንም ማብራታችሁን አትርሱ ይያል ለወዳጅ ዘመዶ ሼር ሼር አርጉት ቪዲዮንም ላይክ አርጉት ወደ ፕሮግራማችን እናመራለን በቅድሚያ የምንመለከተው የአሜሪካን ዶላርን ሲሆን አንድ የአሜሪካን ዶላር በባንክ ቤት በትላንትናው እለት 90 ብር ከ60 ሳንቲም ተገዝቶ በ94 ብር ከ68 ሳንቲም እየተሸጠ የነበረ ሲሆን በአሁን ሰዓት ላይ አንድ ዶላር በባንክ ቤት 95 ብር ከ69 ሳንቲም ተገዝቶ በ101 ብር 43 ሳንቲም እየተሸጠ ይገኛል መቶ የአሜሪካን ዶላርን ደግሞ ስንመለከት በ9569 ብር በባንክ ቤት ላይ እየተመነዘረ እንደሚገኝ የባንክ ቤቱ መረጃ ያስረዳል በመቀጠልም ዩሮን እንመለከታለን አንድ ዩሮ በትላንትና ሁለት በባንክ ቤት ላይ 98 ብር ከ41 ሳንቲም ተገዝቶ በ102 ብር ከ49 ሳንቲም እየተሸጠ የነበረ ሲሆን በአሁን ሰዓት ላይ በባንክ ቤት ላይ አንድ ዩሮ 14 ብር ከ41 ሳንቲም ተገዝቶ በ110 ብር ከ67 ሳንቲም እየተሸጠ ይገኛል መቶ ዩሮን ስንመለከት ደግሞ መቶ ሮ አስር ሺ አራት መቶ አርባ አንድ ብር እየተገዛ ይገኛል ወይም እየተመነዘረ ይገኛል በመቀጠልም ፓውንድን እንመለከታለን አንድ ፓውንድ በትላንትና ዕለት በባንክ ቤት ላይ 116 ብር ከ42 ሳንቲም ባንኩ ገዝቶ በ121 ብር ከ66 ሳንቲም እየሸጠው የነበረ ሲሆን በአሁን ሰዓት ላይ አንድ ፓውንድ በባንክ ቤት ላይ 116 ብር ከ68 ሳንቲም ገዝቶ በአንድ መቶ 23 ብር ከ68 ሳንቲም እየሸጠ ይገኛል መቶ ፓውንድን ስንመለከት ደግሞ መቶ ፓውንድ በባንክ ቤት ላይ 11668 ብር እየተመነዘረ እንደሚገኝ የባንክ ቤት መረጃው ያመላክታል በመቀጠልም የስዊስ ፍራንክን እንመለከታለን አንድ የስዊስ ፍራንክ በትላንትናው ፕሮግራማችን ላይ በባንክ ቤት ላይ 13 ብር ከ28 ሳንቲም ባንኩ ገዝቶ በ107 ብር ከ98 ሳንቲም እየሸጠ የነበረ ሲሆን በአሁን ሰዓት ላይ አንድ የስዊስ ፍራንክ 16 ብር 16 ሳንቲም ገዝቶ በ112 ብር ከ 53 ሳንቲም እየሸጠ ይገኛል መቶ የስዊስ ፍራንክ ደግሞ 10616 ብር እየገዛ ይገኛል በመቀጠለም ዲርሃምን እንመለከታለን አንድ ዲርሃም ወይም የዱባይ ዲርሃም በትላንትና ሁለት በ24 ብር ከ66 ሳንቲም ባንኩ ገዝቶ በ25 ብር ከ77 ሳንቲም እየሸጠ የነበረ ሲሆን በአሁን ሰዓት ላይ አንድ ዲረሃም 25 ብር ከ40 ሳንቲም ተገዝቶ በ26 ብር ከ45 ሳንቲም ባንኩ እየሸጠ እንደነበር ተመልክተናል እንግዲህ በአሁን ሰዓት ላይ አንድ መቶ ዲርሃም መቶ የዱባይ ዲርሃም 2540 ብር እየገዛ ይገኛል በመቀጠልም የቻይና ዩዋንን እንመለከታለን አንድ የቻይና ዩዋን በትላንትና ለ 10 ብር ከ50 ሳንቲም ባንኩ ገዝቶ በ10 1 ብር ከ71 ሳንቲም እየሸጠ የነበረ ሲሆን በአሁን ሰዓት ላይ አንድ የቻይና ዩዋን 11 ብር ከ96 ሳንቲም ባንኩ ገዝቶ በ12 ብር ከ67 ሳንቲም እየሸጠ ይገኛል መቶ የቻይና ይዋንን ስንመለከት ደግሞ 1196 ብር ባንኩ እየገዛ ይገኛል በመቀጠልም የኮይት ዲናርን እንመለከታለን አንድ የኮይት ዲናር በትላንትና ዕለት በባንክ ቤት ላይ 264 ብር ከ34 ሳንቲም ገዝቶ በ269 ብር ከ64 ሳንቲም እየሸጠ የነበረው ባንኩ በአሁኑ ሰዓት ላይ አንድ የኩዌት ዲናርን በ298 ብር ከ84 ሳንቲም እየገዛ በ316 ብር ከ77 ሳንቲም እየሸጠ ይገኛል መቶ የኩዌት ዲናርን ደግሞ በ29884 ብር እየገዛው ይገኛል በመቀጠልም የሳውዲ ሪያልን እንመለከታለን አንድ የሳውዲ ሪያል በትላንትና ሁለት በባንክ ቤት ላይ 24 ብር ከ14 ሳንቲም ተገዝቶ በ24 ብር ከ94 ሳንቲም እየሸጠ የነበረው ባንኩ በአሁን ሰዓት ላይ አንድ የሳውዲ ሪያልን 25 ብር ከ14 ሳንቲም ገዝቶ በ25 ከ94 ሳንቲም ባንኩ እየሸጠ ይገኛል መቶ የሳውዲ ሪያልን ደግሞ በ2514 ብር ባንኩ ከግለሰቦች ላይ እየገዛ እንደሚገኝ Kuaya atau mereka yang melakukal. በመቀጠልም የካናዳ ዶላርን እንመለከታለን አንድ የካናዳ ዶላር በትላንትና ለት በባንክ ቤት ላይ 58 በር ከ13 ሳንቲም ተገዝቶ በ60 ብር ከ17 ሳንቲም እየተሸጠ የነበረ ሲሆን በአሁን ሰዓት ላይ አንድ የካናዳ ዶላር በባንክ ቤት ላይ በህጋዊ መንገድ 59 ብር ከ13 ሳንቲም ተገዝቶ በ61 ብር ከ17 ሳንቲም እየተሸጠ እንደሚገኝ የባንክ ቤቱ መረጃ ያመላክታል መቶ የካናዳ ዶላርን ደግሞ ባንክ ቤቱ በ5913 ብር በህጋዊ መንገድ እየገ ዛ ይገኛል የስዊድን ክሮነርን ስንመለከት ደግሞ አንድ የስዊድን ክሮነር በሰባት ብር ከ06 ሳንቲም ተገዝቶ በሰባት ብር ከ20 እየተሸጠ የነበረ ሲሆን በአሁን ሰዓት ላይ አንድ የስዊድን ክኖረር ስምት ብር ከ36 ሳንቲም ተገዝቶ በ በስምት ብር ከ53 ሳንቲም እየተሸጠ ይገኛል መቶ የስዊድን ክሮነርን በ 836 ብር ባንኩ እየገዛ ይገኛል በመጨረሻም የኖርዌ ክሮረርን ስንመለከት አንድ የኖርዌ ክሮረር በ ብር ከ ብር ከ ሳንቲም ተገዝቶ በ ብር ሳንቲም እየተሸጠ ሲገኝ የኖርዌ ደግሞ 706 ብር እየተሸጠ እንደሚገኝ የባንኩ መረጃ ያመላክታል ውድ አድማጭ ተመልካቾቻችን እንግዲህ በዛሬ ይዥንላችሁ የመጣሁት መረጃ ይህን ይመስላል ዛሬ በጣም እየተጋነነ ና በጣም ትልቅ የሆነ የዋጋ ጭማሪ አሳይቷል እሱም እንግዲህ ከዶላር ላይ ብቻ ከአምስት ብር በላይ ጭማሪ አድርጓል እንግዲህ ከአንድ ዶላር ላይ ብቻ ነው ከአምስት ብር በላይ ጭማሪ ያደረገው ዩሮን ስንመለከት ደግሞ ከዩሮ ላይ ከስድስት ከአንድ ዩሮ ላይ ብቻ ከስድስት ብር በላይ ጭማሪ አመላክቶናል ፓውንድንም በተመሳሳይ ስንመለከት የተወሰነ ጭማሪ አሳይቷል የስዊስ ፍራንክን ስንመለከት ደግሞ እንግዲህ የስዊስ ፍራንክ ከአንድ የስዊስ ፍራንክ ላይ ወይም ከአንድ ገንዘባቸው ላይ የሶስት ብር ጭማሪ ነው እያሳየው ይህም እንግዲህ በብላክ ማርኬት ወይም በሐዋላ ሳይሆን በህጋዊ መንገድ በህጋዊ መንገድ በባንክ ቤት ላይ እየተገዛ እየተመነዘር ያለበት ሁኔታ ነው እንግዲህ ከቻይና የዋነንም ላይ ስናይ ከአንድ ብር በላይ ጭማሪ ያሳይቷል የኩዌት ዲናርን ስንመለከት ደግሞ እንግዲህ የኩዌት ዲናር በጣም እጅግ በጣም ትልቅ የሚባል ጭማሪን ነው ያመላከተው እሱም እንግዲህ ከ264 ወደ 298 ነው እንግዲህ በአንድ ቀን ልዩነት ብቻ ትልቅ ጭማሪን አሳይቶ እዚህ ደረጃ እየደረሰው ማለት ነው እንግዲህ ወደ 30 0 ከ30 በላይ ነው ጭማሪ ያሳየው ከ ብር እንግዲህ ከአንድ ዲናር ላይ ከ30 ብር በላይ ነው ጭማሪ ያሳየው በአንድ ቀን አዳር ብቻ ማለት ነው እንግዲህ የሳውዲ ሪያልም ስንመለከት የአንድ ብር ጭማሪ አሳይቷል የካናዳ ዶላርም በተመሳሳይ መልኩ የአንድ ብር ጭማሪ አሳይቷል የስዊድን ክሮነርን ስንመለከት ደግሞ እሱም አንድ ብር ጭማሪ አሳይቷል። ከአንድ ብር በላይ በሳንቲም ቤትም ጭማሪ አለው እንዲሁም ደግሞ የኖርዌይ ክኖረንም ስንመለከት እንዲሁ በተመሳሳይ መልኩ የአንድ ብር ጭማሪ አሳይቷል ይህም እንግዲህ በአንድ ጀንበር በአንድ ምሽት በአንድ ቀን ብቻ ነው ይህንን ጭማሪ ያሳየም ማለት ነው እንግዲህ አብሮነት ቲዩብ እንደሚታወቀው በህጋዊ መንገድ እየተመነዘሩ የሚገኙባቸውን የምንዛሪ መረጃዎችን ከባንክ መረጃዎች እያጣራና እያበጠረ እንግዲህ ለእናንተ በማቅረብ ይታወቃል አሁንም ቢሆን ሲጨምር መረ ሲቀንስ ቀነሰ እያል ለእናንተ መረጃው ማካፈላችንን እንቀጥላለን ከእናንተ የሚጠበቀው ይህንን ጠቃሚና ጠቋሚ የሆነ ምርጥ የዩቱብ ቻናል ሰብስክራይብ እያደረጋችሁ በመቀላቀል የቻናሉ ቤተሰብ ሆኑ የደውል ምልክቱን ተጭናችሁ በየጊዜው የምንለቀው ቪዲዮ ለእናንተ ይደርሳል ማለት ነው እንግዲህ በሌላ በውብና በድንቅ ፕሮግራም እስከምንገናኝ ሰላም ሁኑ ልቸር ሰንብቱልኝ ወሰላሙ አለይኩም ወረመቱላ ወበረካቱ ዳቦ ቤት መክፈት ለምትፈልጉ በሙሉ እንኳን ደስ ያላችሁ አዎ እነዚህን ጸደት ያሉ ፍክት ያሉ እየተመሰከረላቸውንና እጅግ ብዙዎች የመረጧቸውንና የወደዳቸውን የዳቦ ቤት ማሽኖችን ማኮፈሻን መጋገሪያን እንዲሁም ማብኪያንም ጨምሮ ሶስቱንም የዳቦ ቤት ማሽኖችን ከ200 ብር በታች በሆነ ዋጋ ከነፃ ዴሊቨሪ ጋር ማለትም የመኪናዎችን ራሳችን ሸፍነን እስከ አዲስ አበባ እናደርሳለን ልብ በሉ ነፃ ዴሊቨሪ የሚሰራው እስከ አዲስ አበባ ከሆነ ብቻ ነው ወደ ወሎ ውስጥ ወይንም ደግሞ ወደ ጎጃም ውስጥ ወይም ወደ ተለያዩ ቦታዎች በነፃ ዴሊቨሪ አንሰራም ነፃ ዴሊቨሪ የምንሰራው አዲስ አበባ ብቻና ብቻ መሆኑን እንድትገነዘቡን እያሳሰብን ይህንን አጋጣሚ ለአ ጭርቀን ብቻ የሚቆይ ስለሆነ እድሉን እንድትጠቀሙበት ጋበዘ